ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስተር በላይ፣ የሰላም ድርድርና የአሜሪካ ሴራ፣ እንዲሁም ስለ ተለያዩ መረጃዎች በ1984ና 85 ዓ ም በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 4 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁ ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላብራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሄውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች ብሏችሁ ምን ላይ ይሰጧችኋል። ውሃችንን ጓንጫት ተብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ጓድ መንግሥቱ አብዮቱና ጠላቶቼ በሚለው የኑዛዜያቸው ቃል ሲቀጥሉም ወገኔ ይላሉ። ወገኔ አሁንም የባሕረ ነጋሽ ውጊያ የተባለው ግብ አላስጨበጠንም። በዚህም ውጊያ የተሰዉት የኢትዮጵያ ልጆች ቁጥር እንዲህ በቀላሉ የሚቆጠር አልነበረም። ለምን? አንደኛ፣ እንደተለመደው የእኛ ውጊያ ጓዝ የበዛውና ኮንቬንሽናል ወይም መደበኛ ውጊያ ስለሆነ እንደታሰበው ፍጥነትና ድንገተኛነት አልነበረውም። ሁለተኛ፣ እኔ የቀረበልኝን የዘመቻ ዕቅድ በማሻሻል የጨመርኩት የአየር ወለድ ውጊያ ተግባራዊ አልሆነም። ይህንን ስል አዝናለሁኝ። የ10ኛ አየር ወለድ ጦር አዛዥና የህብረተሰባዊት ኢትዮጵያ ጀግና ጄኔራል ተስፋዬ ሀብተ ማርያም አጥብቄና ደጋግሜ በሰጠው ትዕዛዝ መሠረት የተመናመኑትን የናቅፋ ምሽጎች ጠላት ከሱዳን ተመልሶ ከመያዙና ከማጠናከሩ በፊት ሰብሮ ለመግባት መቃረቢያና እጅግ ቁልፍ የነበሩትን ኮረብታዎችና ሸለቆዎች በጃንጥላ ዘሎ መያዝ የነበረበት ጀግናው የአየር ወለድ ጦራችን በአሊጌና አመራር ሜዳ ላይ ወርዶ ወዲያው መንቀሳቀስና የተባሉትን ቦታዎች ይዞ ለዋናው አጥቂ
ጦር የድል በሩን መክፈት ሲገባው በትዕዛዙ መዛባት ወይም ከካርታ ንባብ ስተት ይሁን ሳይገባኝ አቧራ ያጨሰ በቀይ ባህር ዳርቻ የተጓዘውን እግረ ሜካናይዝድ አጥቂ ጦር የአየር ወለዱ የጠበቀው እዚያው አሊጊና ተራሮች ስር ሆኖ የራሱን ግዳጅ ሳይወጣ ወይም ሳይፈጽም ነው። ይህም የዚያ ውጊያ ዋና አይነተኛ ድክመት ነበር። ይህም ሆኖ ጦሩ ጥሩ ውጊያ አድርጎና ከፍተኛ መስዋዕትነት ከፍሎ የተቀናጀውን ድል ለማስፋፋት ከቦታው ወይም ከተፈጥሮ አስቸጋሪነትና ስፋት ከውጊያው መርዘምና ከደረሰው ጉዳት አንጻር አንዱ ባንዱ ላይ አልፎ ወይም ዘሎ የሚሄድ በቂ ተጠባባቂ ጦር ማዘጋጀትና በሰዓቱ ማቅረብ ሲገባ ከፍ ብዬ እንደገለጽኩት በጠላት አነሳሽነትና በመኮንኖቻችን ግፊት የተጀመረው ውጊያ እንደመሆኑ መጠን ለዚህ የተዘጋጀን አልነበርንም። ስለሆነም ውጊያውን ማቆም ግድ ሆነ። በዚህ ጊዜ በአስመራ የተሰበሰቡት ቀደም ብዬ በልዩ ልዩ ምክንያቶች የተቃቀስኳቸው መኮንኖች እና ሌሎችም ታክለው እኔን በዚያ መልክ አይሳካም ስል አሳምነውና ቃል ገብተው ውጊያውን የመሩት ሀፍረት ይሰማቸውና የሚሉትም ይጠፋቸዋል። መቼም በኤርትራ የተዋጋ ነው ከወንበዴ ጋር ብቻ ሳይሆን ከተፈጥሮ ጋር ነው ማለት ይቻላል። በዚህ ጊዜ አዛዦቹ ተስፋ የመቁረጥና ጨርሶ የመሸነፍ ስሜትም ያድርባቸዋል። ለመጀመሪያ ጊዜም ይህ ችግር ከፖለቲካ መፍትሄ በስተቀር በወታደራዊ መፍትሄ አይፈታም የሚለው አቋም ላይ ይደርሳሉ። እነዚያ በራሳቸው ድክመትና ስህተት የተገሰጹ የተቆነጠጡና ልባቸው የሸፈተ መኮንኖች በተለይ ጀነራል መረር ንጉሴ፣ ጀነራል ፋንታ በላይ፣ ጀነራል ደምሴ ቡልቶና ሌሎችም የኢትዮጵያን አብዮት ከውስጥና ከራሱ ወይም ከእግሩ ንምታው የሚሉ የውጭ ኃይሎችና እጅግ የሚያስገርመው ደግሞ ከገንጣይ አስገንጣይ ወንበዴዎች ጋር ተገናኝተው በመመሳጠር የታወቀና ያፈሩበትን የራሳቸውን የግል ነውር ለመሸፈንና እኔንም ለመበቀል መሞከራቸው ነው። እነዚህ መኮንኖች መንግሥቱ ኃይለ ማርያም ኢትዮጵያን ለመሸጥና ከወንበዴ ጋር ለመመሳጠር ስለማይሞክር መወገድ ወይም መገደል አለበት የሚል አቋም ላይ ደርሰዋል። ኢድሪና ኢሰፓ መፍረስ አለባቸው በሚል የመፈንቅለ መንግሥት ዕቅድ አውጥተው ጊዜና ስልቱን ወደፊት እንዳመችነቱ ሊወስኑና እስከዚያ የዚህ ዓላማ ማስፈጸሚያ የሆናቸው ዘንድ የኢትዮጵያ ነፃ መኮንኖች እንቅስቃሴ ድርጅት አቋቁመናል እስከ ማለት ደርሰዋል። ከዚህ ችግር እናወጣሃለን ብለን ሰራዊቱን እንበቀል የሚል ዕቅድ አውጥተውና በዚህም ረገድ የሥራ ክፍፍል አድርገው ወደ መደበኛ ሥራቸው ይመለሳል። የኢትዮጵያ ሕዝብ ሆይ፣ ኢትዮጵያዊ ነኝ የምትል ሁሉ ይህንን መልእክቴን ሰምተህ የማሰማት ብትችል፣ በድምፅ ባትችል፣ በጽሑፍ በሕትመት አራብተህ ማሰራጨት አንብበህ የማስነበብ አደራ ተጥሎብሃል። አመሰግናለሁ። የኢትዮጵያ ሕዝብ ሆይ፣ አቅጄ መከርኩ፣ መመሪያ ሰጠኋቸው፣ ፈጸምኳቸው፣ አስፈጸምኳቸው የምላቸው በእኔ በአገሪቱ ላይና በሕዝቡ ላይ ተፈጸሙ የምላቸው ለእኔም ለራሴ እስከ ቅርብ ጊዜ ድረስ እና ከአገር መሰደድ በኋላ ካወቅኳቸው ከአንዳንዶቹ በጣም ረቂቅና ስውር ከሆኑት በስተቀር ወያኔ ሆን ብሎ ካላጠፋችሁ በስተቀር አብዛኛዎቹ ወይም ሁሉም ማለት ይቻላል በድምፅና በጽሑፍ ተዘግበው ይገኛሉ። መረጃዎቹ በፓርቲ ማዕከላዊ ጽሕፈት ቤት፣ በመንግሥት ምክር ቤት፣ በሚኒስትሮች ምክር ቤት፣ በአገር ውስጥ ጉዳይ ሚኒስቴር፣ በመከላከያ ሚኒስቴር፣ በማዕከላዊ ወታደራዊ ምክር ቤት፣ በብሔራዊ አብዮታዊ ዘመቻ ጽሕፈት ቤት፣ በፍርድ ቤቶች፣ በእኔ በፓርቲና በፕሬዚደንት ጽሕፈት ቤት ይገኛሉ። በተመሳሳይ በሌሎች መሥሪያ ቤቶችና በክልሎች አንዳንዶቹ ወዳጅ በነበሩ ሀገሮችና መሪዎች፣ አንዳንዶቹ በጣም የጎሉት በኢትዮጵያ ሕዝብና በአብዮታዊ ሠራዊታችን በሚገባ የታወቁ ናቸው። አሁንም
ወያኔ ካላፈረሳቸው በስተቀር ለኢትዮጵያ የተፋጠነ እድገትና ታላቅነት የተወጠኑትና የተገነቡት ብዙ ሚሊዮን ገንዘብ ዋጋ ያላቸው ፕሮጀክቶች ለመሆኑ ይሄ ሁሉ ይሰራ ነበር ወይ? ተሰጥቷል ወይ? ኢትዮጵያችን እዚህ ደርሳ ነበር ወይ? በማለት ምናልባትም አይናችሁን ለማመን የሚሳናችሁ ቋሚና ያው በሆኑ ማስረጃዎች ላይ የተመሰረቱ ናቸው። ከኔ መግለጫ ባለፈ ህዝቡ ራሱ ከሚያውቁት ጠይቆ ቦታው ላይ በመሄድ በማየትና ክትትል ማድረግ እውነቱን ለማወቅና ለማረጋገጥ ይችላል። በዚህ ክፍል ለኢትዮጵያ ህዝብ መግለጽ የምሞክረው በጭንቅላቴ የዘገብኳቸውንና የማስታወሳቸውን ብቻ ነው። በከፍተኛ ምስጢርና በአጣዳፊ ሁኔታ ሀገሬን ለማዳን እጅግ ጠቃሚ ለሆነ ተልእኮ ውሎ ገብ ለመመለስ ወደ ጎረቤት ሀገር ስሄድ ጠላቶቼ እንዳሉት እንኳንስ ብዙ ገንዘብ፣ ብዙ ወርቅ፣ የተለያዩ ሀብትና መኪና ቀርቶ ከለበስኩት ወታደራዊ ልብስ በስተቀር ባለፉት 17 ዓመታት በየዕለቱ የመዘገብኩትን የራሴን የታሪክ ማስታወሻም አልያዝኩም። ሌላው ቀርቶ ተለዋጭ የእግር ሹራብ እንኳ አልያዝኩም ነበር። በመሆኑም ይህንን መግለጫ ለማዘጋጀት በመጠኑ የተቸገርኩና ብዙ ጊዜ ጠየቀኝ መሆኑን መግለጽ እወዳለሁ። ኢትዮጵያን፣ ህዝቧንና እኔንም ለዚህ ውድቀት ያበቁ ታላላቅ ሴራዎች አብዛኛዎቹን መረዳት የቻልኩት ሰውን ማመን ከፍተኛ የዋህነት መሆኑን የተረዳሁት ከስንትስ አክተርና አክትረስ ጋር ስሰራ እንደነበር ለመገንዘብ የቻልኩት የሶሻሊስቱ ዓለም ከተናጋና የግንቦት ስምንት መፈንቅለ መንግሥት ሙከራ ከተደረገ በኋላ ነው ሲሉ ጓድ መንግሥቱ በ1984 ዓ.ም ለመጀመሪያ ጊዜ ባቀረቡት የጽሑፍ ምዛዚያቸው ላይ ታሪኩን እንዲህ አቀርበውታል። እኛም በተከታታይ እያቀረብ ነው እንገኛለን። በክፍል 5 ዝግጅታችን ደግሞ የጦር መኮንኖችና ችግርና ቅራኔዎች በማለት የጻፉትን እንመለከታለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ይህንን ታሪክ ስናቀርብ ውሃውን በኮድ ዳሞልቶ ያቀረበልንን ኮኮ ብርሃን የባህል ሕክምናን ከልብ እናመሰግናለን። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሄውን ከእኛ ዘንድ ያገኛሉ ብሏችኋል። በ0911 80 8241 በ0924 41 11 11 ደውላችሁ አገኟቸው። ቤተሰቦቻችን በክፍል 5 ዝግጅታችን የጦር መኮንኖች ችግርና ቅራኔዎች የሚለውን የጓድ መንግሥቱን ምዛዝ ዘንድ መጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። አዲስ 1879